ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን ከኢትዮጵያ ዜና አገልግሎት የዛሬ መጋቢት 26 ቀን 2012 ዓ.ም የኦንላይን ዜናዎችን አሁን ማሰማት እንጀምራለን። ከዜናዎቹ ጋር ደሳሉ ጥላሁን አብራችሁ ቆያለሁ። በኮሮና ቫይረስ የተያዙ 3 ተጨማሪ ሰዎች ተገኙ። መንግስት የኮሮና ቫይረስን ለመከላከል የተወሰኑ ሰራተኞች በቤት ውስጥ ሆነው እንዲሰሩ ማድረጉና የንጽህና መጠበቂያ ግብዓቶች እንዲሟላ ማድረጉ ከቫይረሱ ራሳቸውን እንዲጠብቁ እንዳገዛቸው የከተማ ልማትና ኮንስትራክሽን ሚኒስቴር ሰራተኞች ተናገሩ። የኮሮና ቫይረስ መከሰትን ተከትሎ የሚፈጠረውን ኢኮኖሚያዊ ጫና በመገንዘብ አንድ በጎ ተግባር እየፈጸሙ ቤት አከራይን ተሞክሮ ለዛሬ እንመለከታለን። ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ሀገራት የኮሮና ቫይረስ COVID-19 ወረርሽኝን ለመግታት የሚያደርጉትን ጥረት ለማገዝ የገንዘብ ድጋፍ ማድረግ ጀምሯል። አሁን ወደ ዝርዝር ዜናዎች አልፋለሁ። በኮሮና ቫይረስ የተያዙ 3 ተጨማሪ ሰዎች ተገኙ። በኢትዮጵያ ባለፉት 24 ሰዓት ውስጥ የላብራቶሪ ምርመራ ከተደረገላቸው 89 ሰዎች ውስጥ 3 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ከዚህ ቀደም በቫይረሱ መያዛቸው የተረጋገጠው የ85 ዓመት ኢትዮጵያዊ አዛውንት አገግመዋል። ባለፉት 24 ሰዓት ውስጥ የተገኙትን 3 ሰዎች ጨምሮ በኢትዮጵያ ውስጥ በኮሮና ቫይረስ የተያዙ ሰዎች ቁጥር 38 መድረሱን የጤና ሚኒስቴር ገልጿል። ሚኒስትሯ ዶክተር ሊያ ታደሰም ለኢዜአ እንደገለጹት ዛሬ በቫይረሱ መያዛቸው የተረጋገጡት 3 ግለሰቦች የውጭ ሀገራት ጉዞ ታሪክ ያላቸውና ሁሉም በአዲስ አበባ የሚገኙ ናቸው። በዛሬው ዕለት ሪፖርት የተደረጉት ታማሚዎችን በተመለከተ ሁሉም ከአዲስ አበባ ሲሆኑ የመጀመሪያው 29 ዓመት ወንድ ሲሆን ከመጋቢት 10 ከዱባይ የመጣ ነው። በተጨማሪም በበሽታ ከተያዘው ሰው ጋርም የቅርብ ንክኪ ያለው ነው። የሁለተኛው የ34 ዓመት ወንድ ሲሆን በመጋቢት 23 ከዱባይ የመጣና በማቆያ ሆቴል ውስጥ የነበረ ነው። ይህም ሰው በበሽታው ከተያዘው ሰው ጋር ቅርብ ንክኪ የነበረው ነው። ሶስተኛ ከአዲስ አበባ 35 ዓመት ሴት ስትሆን በመጋቢት 25 ከስዊድን የመጣችና በማቆያ ሆቴል ወይም ኳራንቲን ሆቴል ውስጥ የነበረች ናት። ዛሬ ከቫይረሱ ያገገሙትን የ85 ዓመት አዛውንት ጨምሮ በድምሩ 4 ሰዎች ከቫይረሱ ማገገማቸውን ሚኒስትሯ ጠቁመዋል። በአዲስ አበባና አዳማ እስካሁን ናሙናቸው ከተወሰደው የ641 ሰዎች የኮሮና ቫይረስ ምርመራ ውጤት የደረሰ ሲሆን ከዚህም ውስጥ 510 ከቫይረሱ ነፃ መሆናቸው ተጠቁሟል። የቀሪዎቹ ውጤት እየተጠበቀ መሆኑም ተገልጿል። መንግስት የኮሮና ቫይረስን ለመከላከል የተወሰኑ ሰራተኞች በቤት ሆነው እንዲሰሩ ማድረጉና የንጽህና መጠበቂያ ግብዓቶች እንዲሟላ ማድረጉ ከቫይረሱ ራሳቸውን እንዲጠብቁ እንዳገዛቸው የከተማ ልማትና ኮንስትራክሽን ሚኒስቴር ሰራተኞች ተናገሩ። መለሰ ስለሺ በዚህ ጉዳይ ዝርዝር አለው። ከሶስት ወር በፊት በቻይና ሁቤ ግዛት ውሃን ከተማ የተነሳውና በዓለም ዙሪያ የተሰራጨው የኮሮና ቫይረስ ወደ ኢትዮጵያም ከገባ 3ኛ ሳምንቱን የያዘ ሲሆን መንግስት ወረርሽኙን ለመከላከል የተለያዩ ውሳኔዎችን አሳልፏል። ከእነዚህም መካከል የመንግስት መስሪያ ቤቶች ሰራተኞቻቸውን እንዲቀንሱና በወሳኝ ስራ ምክንያት እንዲሰሩ ለተደረጉ ሰራተኞች ቫይረሱን ለመከላከል አስፈላጊ ግብዓቶች እንዲሟሉላቸው መወሰኑም እንዲሁ። ኢዜአ የውሳኔዎቹን አፈጻጸም በተመለከተ በከተማ ልማትና ኮንስትራክሽን ሚኒስቴር ምልከታ አድርጓል። በዚህ ወቅትም ሚኒስቴር መስሪያ ቤቱ 75% የሚሆኑ ሰራተኞችን የቀነሰ ሲሆን አስፈላጊ የጽዳት መጠበቂያ ግብዓቶች የመቅረባቸውንም የተቋሙ ሰራተኞች ገልጸውልናል። እዚህም አካባቢ የሚወጣውና የሚገባው ሰራተኛ ደህንነቱ እንዲጠበቅ እንደምታዩት ውሃና ሳሙናዎች ተዘጋጅተው መታጠፍ ስራ በደንብ እንዲሰራ ተደርጓል። በዚህም ደረጃ እዚህ አካባቢ ያለው ሰራተኛም ሆነ የሚመጣውም እንግዳ በቂ መረጃ እንዲኖረው የተደረገበት ሁኔታ አለ። እዚህ በር ላይም ሳይሆን በየመጸዳጃ ቤቶቹና በየፍሎሮቹ በዛው ደረጃ መታጠቢያዎች እንዲኖረው የተደራጀበት አግባብ አለ። እሱም
አንድ ጥሩ ነገር ያየሁት ነው። እኔ አሁን እንደገባሁኝ ወደ ቢሮ በአልኮል ኮምፒውተሬን አጸዳለሁ፣ ጠረጴዛዬን አጸዳለሁ፣ ማውሴን አጸዳለሁኝ፣ ስልኮችን ሁሉ ነገር እዚያ ያለውን ከጸዳው በኋላ ነው ወደ ስራ የምገባው። እንደገና በጋራ የምጠቀማቸው ነው። ለምሳሌ ስልክ በጋራ የምጠቀምባቸውን ነገሮች የመስመር ስልኮች እንዲቆሙ አድርገናል። ሁሉም በራሱ በሞባይል እንዲጠቀም፣ ምክንያቱም አንዱ የአንዱ ሞባይል ስለማይነካው። ይሄ ጋራ ስልክ ግን አንተ ተጠቅሞበት ከሄደ በኋላ አንዱ ሊጠቀምበት ስለሚችል እሱን ትንሽ እንዲቆይ አድርገናል። የቫይረሱ መከሰት በተገለጸበት ሰሞን የቅድመ መከላከያ እርምጃዎችን በተመለከተ የሚተላለፉ መልእክቶች በቸልተኝነት ይታዩ እንደነበር ያስታወሱት ሰራተኞቹ በአሁኑ ወቅት መሻሻሎች እየታዩ መሆኑንም ገልጸዋል። ሚኒስቴር መስሪያ ቤቱ በስሩ ባሉ 6 ተጠሪ ተቋማት ያሉ ሰራተኞችንም በቅርብ እየተከታተለ እንደሆነ ሚኒስትር ዴኤታው አቶ ካሊድ አብዱራህማን አብራርተዋል። ባቢ ኮሚቴ ውስጥ እነሱም አባል ናቸው። በየጊዜው በየቀኑ እንገመግማለን ሂደቶቹን። ከተቋም ብቻ እስከ ታችኛ መሆን እያወረድን ያለንበት ሁኔታዎች አሉ። ከክልል እስከ ከተማ ያሉትም መረጃዎችን በምን አግባብ ነው ቅድም እንደግል ለመግለጽ እንደሞከርኩት የኮሚኒኬሽንና የሚዲያ ስራችንንም እስከ ክልል የምናወርድበት ሁኔታዎች ኦሎሞስ እቅድ አለን። ከእነሱ ጋር በተናበበ መልኩ ለመስራት ኦሎሞስ እቅዱም ወደታች እየወረደ ነው። በየጊዜው በየቀኑ ነው የምንገናኘው። ከእነሱ ጋር ተገናኝተንም ግምግመን ያለውን ሁኔታ እንትን እናደርጋለን። የኮሮና ቫይረስ በንክኪ የሚተላለፍ በመሆኑ ራስንም ሆነ ሌሎችን ለመጠበቅ አስፈላጊውን ጥንቃቄ ማድረግ እንደሚገባም የተቋሙ ሰራተኞች መልእክታቸውን አስተላልፈዋል። በዓለም አቀፍ ደረጃ ከ1 ሚሊዮን በላይ ሰዎች የቫይረሱ ሰለባ ሲሆኑ ከ53 ሺህ በላይ የሚሆኑት ደግሞ ሕይወታቸውን አጥተዋል። ከ200 ሺህ በላይ የሚሆኑት ከበሽታው አገግመዋል። አገር በተፈጥሯዊም ሆነ ሰው ሰራሽ ምክንያት ስጋት ስትገባ መፍትሄው በዜጎች መካከል ያለው መተሳሰብ፣ አንድነትና አብሮነት መጠናከር ነው። ያለው ለሌለው ማካፈል ሲችልና ለወገን ደራሽነቱን ሲያስመሰክር የሚገጥሙ ችግሮችን በጋራ ለመወጣት የሚደረገውን ጥረት ውጤታማ ያደርገዋል። ለዚህ አብነት የሚሆነን በአከራይና ተከራይ መካከል የተደረገ አንድ በጎ ተግባር ነው። ይርጋ ምትኩ ይህንኑ በጎ ተግባር እንደሚከተለው ያስቃኘናል። አቶ ዞሩ አማረ ይባላሉ። በአንድ የመንግስት መስሪያ ቤት ሰራተኛ ሲሆኑ በአዲስ አበባ ሳንሱሲ በሚባል አካባቢ በወይዘሮ ዛራ ቤት ተከራይተው 4 ዓመታትን አሳልፈዋል። በቆዩባቸው ዓመታት ለሌሎችም ተምሳሌት የሚሆን የቤተሰባዊ ግንኙነት እንዳላቸውም ነግረውናል። ከሰሞኑ መንግስት የኮሮናን ቫይረስ ለመከላከልና ለመቆጣጠር የመንግስት ሰራተኞች የተወሰኑት በቤታቸው ሁነው ስራቸው እንዲከውኑ፣ ሌሎች ደግሞ በረፍት መልክ ለተወሰኑ ቀናት በቤታቸው እንዲቆዩ ሲወሰን አቶ ዞሩም የዚህ እድል ተጠቃሚ ናቸው። ይህንን ተከትሎ በቤታቸው መዋል ይጀምራሉ። ይህንን የተመለከቱት ወይዘሮ ዛራም ለተከራዮቹ አንድ መልእክት ይዘው ወደነ አቶ ዘሩ ቤት ያቀናሉ። ከአሁን ሰዓት ጀምሮ የቤት ኪራይ የምትከፍልበት ምክንያት የለም። ይህ የቤት ኪራይ ለልጆቻችሁ ነው መሆን ያለበት። ስለዚህ እንደዚህ አይነት ነገር ነው መሆን ያለበትና የቤት ኪራይ ለእኔ የምከፍለኝ ነገር የለም የሚል ሀሳብ ነው ያመጡትና አይ ችግር የለም እኮ ደሞዝ አልተቋረጠም፣ ችግርም አልደረሰብንም፣ በፍጹም እንደዚህ አይነት መሆን የለበትም ምናምን ስንላቸው ሞራላዊም ሌላም ችግሮች ስለሚኖሩ እነዚህን ችግሮች ለመወጣት ከሞራልም አንጻር ከሁሉም አንጻር እኔ የበኩሌን አንድ ኢትዮጵያዊ ማድረግ ያለብኝን ነገር የቤት ኪራይ የምቀበልበት ምክንያት የለም ነው ያሉት። የቤቱ ባለቤትና በጎ አድራጊዋ ወይዘሮ ዛራ ድንደር በበኩላቸው ውሳኔው በተለይ ጊዜው ወገን ለወገን ደራሽነቱን የሚያሳይበትና የአንድነትና የመተሳሰብ ባህላችንን ይበልጥ አጠናክረን ነገን ለመሻገር በማለም የወሰኑት መሆኑን ይናገራሉ። እኔ ቀን ገቢ ያለኝ ቀን ሰራለሁ። ለእነሱ ቢጠቅማቸው ብዬ የቤት ኪራይ እንዳሰጡኝ ይሄ ቀን እስኪ ያልፍ ጤፍ ለልጆቻቸው ሸምቶ ብየዋለሁ። አንደኛው ደግሞ ወንደላጤ ነው። አንተም አሰጠኝም የምትፈልገው ነገር አርግ። ይሄ ቀን እስኪ ያልፍ እቺ ችግር ለሁላችንም ነው፣ ለሙላ ዓለም ነው የመጣው እና እቺ ባለን በትንሽ አቅማችን ብንተባበር ብዬ ይሄ ከራሴ በዚህ ነው የጀመርኩት። ደስታንም ሆነ ችግሮችን ተባብሮና ተሳስቦ መሻገር ነገ በኢኮኖሚው ሆነ በማህበራዊ ዘርፍ የተሻለች ሀገር ለመፍጠር ወሳኝ ነው። ይህንን ተግባራዊ በማድረግ በኩል ወይዘሮ ዛራ ድንደር ትልቅ ተምሳሌት ናቸው። በአሁኑ ወቅት በሀገራችን የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር የሚደረገው ጥረት ስኬታማ እንዲሆን ሁሉም ዜጋ በሚችለው መንገድ የድርሻውን የሚያበረክትበት ወቅት ነው። ይሁን እንጂ በተቃራኒው የዋጋ ግሽበት በመፍጠር ያለ አግባብ ለመበልጸግ የሚጥሩ አካላትም እንዳሉ የተስተዋለ ጉዳይ ነው።
ወይዘሮ ዛራብ እንደሚሉት አሁን ላይ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር እያንዳንዱ ዜጋ የራሱን ኃላፊነት መወጣት ያለበትና ያለው ለሌለው በማካፈል ችግሩን በጋራ የምንከላከልበት ወቅት መሆን ይገባል። እቺ ቀን ነገ ታልፋለች፣ ላለ ይኖራል፣ ለሄደ ይሄዳል። ግን ነዋሪ ሆኖ ማን እንደሚኖር ማን እንደሚሞት ሳያቅ እቃ ላይ የሚጨምሩ ሰዎች እኔ በበኩሌ በጣም አዝኛለሁ። ይሄን ወረርሽኝ መከላከል የምንችለው እያንዳንዳችን የተለያየ የራሳችንን አስተዋጽኦ አድርገን ንጽህናችንንም በመጠበቅ በመተጋገዝ በደረጃችን በችሎታችን ይህን ያክል ከተጋገዝን ማያልፍ ነገር የለም። ዜጎች በአንድነትና በአብሮነት ከተንቀሳቀሱ ማናቸውንም የሚገጥሙ ችግሮችን ለመሻገር አያዳግጥም። እናም አሁን ላይ የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር በሚደረገው ጥረት እያንዳንዱ ዜጋ የድርሻውን ካበረከተና የሚጠበቅበትን ከተወጣ ሀገሪቱ ከቫይረሱ ነጻ የምትሆንበት ቀን ሩቅ አይሆንም። የእነ ወይዘሮ ዛራ እና የሌሎች በጎ ተግባር የሚያሳየው እውነታም ይህንኑ ነው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ሀገራት የኮሮና ቫይረስ ኮቪድ-19 ወረርሽኝን ለመግታት የሚያደርጉትን ጥረት ለማገዝ የገንዘብ ድጋፍ ማድረግ ጀምሯል። በተለይ በማደግ ላይ ያሉና ዝቅተኛ ገቢ ያላቸው ሀገራት ወረርሽኙን ለመግታት የሚያደርጉትን ጥረት እንዲያጠናክሩ ነው የአስቸኳይ ጊዜ የገንዘብ ድጋፍ የጀመሩት። በዚህ መሰረት የዓለም ባንክ ለኢትዮጵያ 82.6 ሚሊዮን፣ ለጅቡቲ 5 ሚሊዮን፣ ለኬንያ 50 ሚሊዮን ዶላር ሲሰጥ ለሌሎች የአፍሪካ ሀገራትም ድጋፍ አድርጓል። ዓለም አቀፉ የገንዘብ ተቋም ደግሞ ለማዳጋስካር 166 ሚሊዮን፣ ለሩዋንዳ 109.4 ሚሊዮን እና ለሴኔጋል 221 ሚሊዮን ዶላር ድጋፍ አድርጓል። ሁለቱ ተቋማት በእስያ ለሚገኙ ሀገራትም የገንዘብ ድጋፍ የሰጡ ሲሆን ከእነዚህ መካከል የዓለም ባንክ ለህንድ 1 ቢሊዮን ዶላር ድጋፍ አድርጓል። እንደ ሮይተርስ ዘገባ የላቲን አሜሪካና ካሪቢያን ሀገራትም በመጀመሪያው ዙር የገንዘብ ድጋፍ ተደርጎላቸዋል። በወረርሽኙ ምክንያት የዓለም ምጣኔ ሀብት ከፍተኛ ቀውስ ያጋጠመ መሆኑን የጠቆመው ሮይተርስ ደሃ ሀገራትም የበለጠ እንደሚጎዱ አመልክቷል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩንን ዜናዎች በዚሁ አጠናቀናል። ሰላም።